ወገጸ በረከት ሰዲ እመሰጣረራን ነገር ምድረ ምሁራኔን አድዋ። የቅዱስ ያሬድ ስራዎችን ለመዘከር እንዲሁም ከሱ ስራዎች ለዘመኑ የሚመጥን ትምህርት ለማግኘት የግዕዝ ቋንቋ ጥንታዊ ጽሑፎች እንዲጠኑ ያቀደ ጉባኤ ነበር። ባለፈው ሳምንት ለአራት ቀናት በተከታታይ የተካሄደው 1500 ዓመታትን ያስቆጠሩ የቅዱስ ያሬድ ስራዎች ለዓለም ለማስተዋወቅ መድረኩ መዘጋጀቱ የትግራይ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ ወይዘሮ ዘነቡ ሐለፎም ተናግሯል። ባክሱም ዩኒቨርሲቲ አዘጋጅነት የቅዱስ ያሬድ ስራዎችና በግዕዝ ቋንቋ የተጻፉ ድርሰናት በሳይንሳዊ መንገድ የተጠኑ ጽሑፎች የቀረቡበት መድረክ ተካሂዷል። ሌላኛው መድረክ ደግሞ በክልሉ ባህልና ቱሪዝም ቢሮ የተዘጋጀ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምሁራን በቅዱስ ያሬድና የግዕዝ ቋንቋ ላይ ትኩረት ያደረጉ ጽሑፎች አቅርበዋል። ወይዘሮ ዘነቡ በየዓመቱ የሚካሄደው መድረክ እየተጠናከረ መምጣቱ ተናግረዋል። እነዚህ መድረኮች ለቅዱስ ያሬድና ለግዕዝ ያላቸው ፋይዳ ምንድነው ስንል ሲጀምር መድረኮቹ የተዘጋጁት የቅዱስ ያሬድ እና የግዕዝ አበርክቶ ለዓለም ወይም ደግሞ ላለንበት ሁኔታ ያበረከተውን ነገር ለመመካከር ነው። ዋናው የምክክር መድረክ እንደዚህ ሲባል ምንድን ነው? ቅዱስ ያሬድ በጣም ሊቅ ነው፣ በጣም ፈላስፋ ነው፣ ለዓለም ሙዚቃ መሰረት ነው ብለን የምናምነው አሁን ላለው ያሬዳዊ የቤተክርስቲያን ዜማ ብቻ ሳይሆን ለዓለምም ትልቅ አስተዋጽኦ የነበረው ትልቅ ፈላስፋና የሙዚቃ ሊቅ ነበረ። ነገር ግን ይህ ሊቅ አልተዘመረለትም፣ አልተነገረለትም። አንዳንዴ በግዕዝ ወይም አባቶች ምን ያሉ ነብይ በሀገሩ አይከበርም የሚባል ነገር አለ። የእኛ ድክመት ሊሆን ይችላል። የዚህ ትልቅ ፈላስፋና ሊቅ ስራዎች የነበሩት አስተዋጽኦዎች፣ ለዚህ ዓለም ያበረከተው ነገሮች እሱ እንደ ማንም ሰው ታሪክ ዝም ብሎ ሰርቶ ብቻ አይደለም የሄደው። ባይዘወይ በኢትዮጵያ ታሪክ እገሌ እንዲሰራ የምንለው እሱ ግን ስራዎቻችሁን በጽሁፍም ነው ሰንዶ ያስቀመጠልን ማለት ነው። ስለዚህ እሱ ያስቀመጣቸው እነዚህ የጽሁፍ ሰነዶች 7 አካባቢ ድርሰናት አሉት። ድጓ፣ ጾመ ድጓ፣ ዝማሬ፣ መዋስዕትና ምዕራፍ፣ አንቀጸ ብርሃንና ሰአሊልን የሚባሉ ትልልቅ ድርሳናት አሉት። ነገር ግን እነዚህ ድርሳናት ከቤተክርስቲያን አገልግሎት ባለፈ ምን ይዘት አላቸው? ለዘመናዊ ሙዚቃ በጣም በሚገርም ሁኔታ በሌላውም ዓለም እስከማቀው ድረስ ማለት ነው ዜማን በምልክት የተወ ደራሲ ነው። ዜማን በምልክት ስለዚህ እነዚህ የቅዱስ ያሬድ ውጤቶች ወይም ደግሞ ቅዱስ ያሬድ ምክንያቱም ያሬድን ሳናቅ ስራዎችን ማወቅ አንችልም። ቅዱስ ያሬድን ስናቅ ነው ስራዎቹ በተለይ ደግሞ እነዚህን የቅዱስ ያሬድ ስራዎች ለመረዳትና ለሌላው ዓለም አስተዋጽኦ እንዲያደርግ ማድረግ ከፈለግን በምን ቋንቋ ነው የተሰነዱት እነዚህ ሰነዶች የሚለውን ነገር ማየት ግድ ይላል ማለት ነው። ስለዚህ እነዚህ ስራ ውጤቶች ግዕዝ በሚባለው ቋንቋ ነው የተሰነዱት ወይም ደግሞ የጥንት ቋንቋ ብለው ይሉታል አባቶች። ልሳነ አዳም ያዳም ቋንቋ ይሉታል በእነሱ አባባል። ምን ለማለት ነው? ጥንታዊ ቋንቋ ለማለት ነው። ይህን ጥንታዊ ቋንቋ መረዳት ደግሞ በጣም የግድ ይላል ማለት ነው። ጥንታዊ ቋንቋውን ለመረዳት በዘርፉ ያሉ መመራመር የጀመሩ ምሁራን ይዛው የመጣች እስካሁን ድረስ መመስገን የሚገባት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊቃውንት አሉ። ስለዚህ እነዚህን ምሁራንና ሊቃውንት አንድ መድረክ ላይ አገናኝቶ ሌላው እንደገና ከዚህ ሊማር የሚችለውን በዚህ ባለድርሻ የሆነውን አካል አንድ ላይ አገናኝቶ እርስ በራሳቸው እንዲማማሩና በእነዚህ ውስጥ ብቻ ታጥሮ የነበረውን ጥበብና እውቀት ወደ ሁሉ እንዲዳረስ ለማድረግ ነው እንግዲህ የዓላማ ያዘጋጀበት የመድረኩ ዓላማ ማለት ነው። በመቀለ ዩኒቨርሲቲ የቅዱስ ያሬድ ማዕከል አስተባባሪና መስራች ዶክተር አብርሃ ሐጎስ በግዕዝ ቋንቋ ተጽፈው የሚገኙ አገር በቀል እውቀቶች እንዳሉ እነዚህን በምርምርና ጥናት በማውጣት ለዘመኑ ልንጠቀምበት ይገባል ሲሉ ይናገራሉ። ቅዱስ ያሬድ ማን እንደሆነ፣ ግዕዝ ቋንቋ ምን እንደሆነ፣ የቅዱስ ያሬድ ስራዎች ምን ያክል ለአገር ትልቅ አስተዋጽኦ ሊያደርጉ እንደሚችሉ ማሳየት ይችላል። ሌላው ደግሞ በግዕዝ ቋንቋ ውስጥ የታጨቁ ወይም ደግሞ የተሰነዱ የአገር በቀል እውቀቶች አውጥተን አሁን ላለንበት ዘመን የጊዜው መንፈስ በሚፈቅድ መልኩ ለአገር እድገት መጠቀም እንደምንችል መንገድ የሚሰጭ ስለሆነ ያው ጥናታዊ ጽሁፉ ለእኛ ስለ አገር በቀል እውቀታችን ያለንን ንቃተ ህሊና ያሳያል ማለት ነው። በተለይ ደግሞ አገራችን በተለይ ደግሞ የአክሱም ክፍለ ዘመን ላይ ምን ያክል የስልጣኔ ቁንጮ ላይ ደርሶ እንደነበር ከዛ በኋላ ደግሞ እንዴት እንደወደቅን ተምረንበት እንዴት እንደምንነሳም ስለሚያግዘን በአጠቃላይ አገር በቀል እውቀቶች ላይ የሚደረጉ ጥናቶች ለቀጣይ የማይቀለበስ አገር በቀል እውቀት መሰረት ያደረገ እድገት ለማምጣት በር ይከፍታል ማለት ነው። አውደ ነገስት በተባለ ጥንታዊ መጽሐፍ ጥናታዊ ጽሁፍ ያቀረቡት ዶክተር አብርሃ በመጽሐፍ ውስጥ ስላሉ እውቀቶች ሲያብራሩ በአስትሮሎጂ የምንለው በእንግሊዝኛ ወይ ደግሞ በፍካሬ ከዋክብት ላይ
የሚያጠና መጽሐፍ ነው። እንግዲህ ኢትዮጵያ ሀገራችን በጣም ብዙ የግዕዝ መጽሐፍት አሏት። እነዛ የግዕዝ መጽሐፍት ደግሞ ይዘታቸው የተለያየ ነው። ብዙ የሃይማኖት፣ የታሪክ፣ የባህል፣ የስነ ጽሁፍ ከዛ ባሻገር ደግሞ ስለ ሳይንስ፣ ስለ አስትሮፊዚክስ፣ ስለ ፍልስፍና፣ ስለ ሕክምና ሌላም ይዘታ ያላቸው ስለሆነ ይሄ እኔ ያቀረብኩት ጽሁፍ ግን ከስነ ፈለክ ወይም ደግሞ ከአስትሮኖሚ ጋር የተያያዘ ጽሁፍ ነው እና ጽሁፉ ምንድን ነው የሚዳስሰው? የመጽሐፈ አውደ ነገስት አብዛኛው ጊዜ በቤተክርስቲያን ሊቃውንት የሚደገፍ አይደለም። በእርግጥ የጥንቆላ ወይም የኮከብ ቆጣሪነት መጽሐፍ እየተባለ ብዙ መጥፎ ስሞች ይሰጠዋል። ነገር ግን ወደ ሳይንሱ ደግሞ ስናየው ይህ መጽሐፍ ከተለያዩ የከዋክብት አስማት ጋር የተያያዘ፣ ከተለያዩ የግዕዝ ፊደላት እና ቁጥራቸው ኮዳቸው ጋር የተያያዘ፣ ከዛም ባሻገር ደግሞ የሰውን ስነ ባህሪ ጸባዩ ምን እንደሚመስል፣ በየትኛው ወቅት የትኛው ኮከብ እንደ በየትኛው አቅጣጫ እንደሚወጣ፣ ያንን ኮከብ ደግሞ ምን ያክል ለሰው ልጆች ጫና ማሳደር እንደሚችል የሚዳስስ መጽሐፍ ነው። እና የጥናቴ ዋናው አላማ ደግሞ አንደኛ ይህንን ማሳየት ነው። ሁለተኛው ደግሞ ከቅርብ ጊዜ ወዲህ ስለ ሰው ንቃተ ህሊና አለው ስለ አስትሮሎጂ በምዕራባውያን በጻፉት ጀሚኒ ነህ፣ አኳሪየስ ነህ፣ ካፕሪኮርን ነህ፣ ስኮርፒዮ ነህ እየተባባሉ ይጠያየቃሉ። እና ከምዕራቡ ዓለም በተሻለ መንገድ በቀደመ ጊዜ እኛ ሀገር ውስጥ መጽሐፈ አውደ ነገስት እንዳለ ለማሳየትም ጭምር ነው። እና ይህ መጽሐፈ አውደ ነገስት በመካከለኛው የኢትዮጵያ ዘመን የተጻፈ ወይም ኮምፖዝድ የሆነ መጽሐፍ ነው። ያንን መጽሐፍ ደግሞ ልክ እያንዳንዱ ሀገር የራሱ የፍካሬ ከዋክብት አተናተን አለው። ለምሳሌ ወደ ቻይና ብንሄድ ከእንስሳት ጋር አንድ ሰው እንደ ውሻ ይታያል፣ ወይም እንደ ድመት፣ ወይም እንደ ዝንጀሮ፣ እንደ አንበሳ፣ ነብር፣ ሌላም ማለት ነው። የህንድ የራሱ አለው፣ የሌሎችም እንደዛው ማለት ነው። የእኛ ግን አንደኛ ከእንስሳትም የእኛም አለው፣ ግን ከተወለደበት ቀን ወር፣ ከወጣለት ስም የእናቱ ስም ጋር ተያይዘው የግዕዝ ፊደላትን ተደምረው የሚሰጠው ትርጉም ነው። እነዚህ 12 ዞዲያክ ሳይክልስ የምንላቸው አሉ፣ ወይም ደግሞ አውዳት አሉ። አውደ ሆይ፣ አውደ ሄት፣ አውድ እያል 12ም 16ም አውድ ያላቸው አሉ። ወደ ክሎክዋይዝ ልክ እንደ ሰዓት አዟዟር የሚዞር የፊደላት አቅጣጫ ማለት ነው። በዛ ስሌት ተሰርቶ እያንዳንድ ሰው ባህሪ ምን እንደሚመስል የሚተነትን መጽሐፍ ነው እና ለቀጣይ በሳይንስ በስነ ልቦና ጥናትና በስነ ፈለክ ጥናት በአንድ ላይ በመልቲ ዲስፕሊነሪ ጥናት ሊጠና የሚገባው መጽሐፍም ጭምር ስለሆነ ይህንኑ ለጥናት በር እንደ መክፈትም ጭምር ነው ያቀረቡት። የቅዱስ ያሬድ ዓመታዊ ክብረ በዓል ምክንያት በማድረግ በአክሱም ከተማ የጎዳና ላይ ትዕይንት ተካሂዷል። በክብረ በዓሉ የቅዱስ ያሬድ የዜማና ቀኔ መሳሪያዎች፣ የግዕዝ ቋንቋ ጽሑፎች፣ ሃይማኖታዊ ዝማሬና አቋቋም የሚያሳዩ ትዕይንቶች በከተማ ጎዳናዎች ላይ ቀርበዋል። ለእሰይ ቅብአ ልሳነ ግዕዝ ዮም ያሬድ በዓለም ሀይዴ ዘችሩ የላይም እስማ አርወት ተጽና ስንተ ይሁዳ ርጉም ይላል። ሳነ ግዕዝ ክርስቶስ ዘእምአፈዘቦ አዳም ድንግል ንጽሕተ ንጹሐን ዘሐረያ እምነ ልሳናት ዘባይድ አንስቲያ ለአድኑ አዳም ወለዘርኡ ተወልደ እንበለ ሩካቤ እምሃሌ ወሉያ ተወልደ እንበለ ሩካቤ እምሃሌ ወሉያ። በበዓሉ ላይ የሁሉም ክልሎችና ከተማ መስተዳድሮች የሀገረ ስብከት ተወካዮች፣ የቤተክርስቲያን ሊቃውንትና የመንግስት ስራ ኃላፊዎች ተገኝተዋል። የቅዱስ ያሬድ መታሰቢያ ሐውልት ለማሰራትም የመሰረት ድንጋይ ተቀምጧል። የመታሰቢያ ሐውልቱ በአንድ ባለሀብት በተመደበ 2 ሚሊዮን ብር በጀት የሚሰራ መሆኑ ለማወቅ ተችሏል። በሌላ ዜና በቅርስ ጥበቃ ላይ ያተኮረ ሀገር አቀፍ አውደ ጥናት በአክሱም ዩኒቨርሲቲ ተካሂዷል። በአውደ ጥናቱ የአክሱም ቅርሶች ከተጋረጠባቸው የጉዳት አደጋ ለመታደግ መንግስት ልዩ
ትኩረት ሰጥቶ እየተንቀሳቀሰ ነው ብሏል የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳ። ሚኒስትሩ ረጅም ዘመናት ያስቆጠሩ ያክስም ቅርሶች በትውልድ ቅብብሎች እዚህ ደርሷል፣ ያሁኑ ትውልድ ቅርሶችን ጠብቆ የማቆየት ኃላፊነት አለበት ብለዋል። በተለይ ለ10 አመታት መፍትሄ ሳይገኝ የቆየውን ያክስም ሐውልት አሁን መንግስት ቅርሱን ከጉዳት ለመታደግ ልዩ ትኩረት ሰጥቶ እየተንቀሳቀሰ መሆኑን ተናግሯል። ለጥገና ስራም በቂ በጀት መኖሩ ገልጸዋል። ለአሜሪካ ድምጽ ሙልጌታ ጽባህ መቀለም።